يتكبراتشو ود بيت سووشي كزي بفيت إهنن يفكر سمامان يتسنيون بسيرني شيلدن تصفو ببرهانو بلاتشو يتتربقو مون لبنا انتلتلون دجمرة لبنا انتلتلون ميجرس مصحف ككفلاند اسككفلارات تدرس ماريامو يتشومه بميلو ليلانياو شانالاتشن لاي ጀምረን ማቋረጣችን ይታወሳል አሁን ግን እንዳንቀጥል አግደው ለነበሩት ነገሮች እልባት በመስጠት እንደ አዲስ በጥሩ የድምጽ ጥራት ከክፍል አንድ ጀምረን ወደ እናንተ እንሆ ብለናል እስከ ክፍል 4 ድረስም አዳምጣችሁ የነበራችሁ ቤተሰቦቻችንም እንደ አዲስ እንድትጀምሩት እየጋበዝኳችሁ ወደ ዝግጅት ያልፋለሁ አመሰግናለሁ ويليامز يشارلو تيولاجوج كقطروت كارات قنات بوالا مكسيكو سيتي يغباو شارلوتين قطرو يمياسرواتن سووج يمنور يدراشانا شارلوتي ወደ ቤተሰቦቿ ስትደውል አንዳንድ ጊዜ የምታነሳላቸውን የጓደኛዋን የመጀመሪያ ስም ብቻ ይዞ እንዲሁም ደግሞ አንዳንድ ፎቶዎችንና ሜክሲኮ ስትጠቀምበት የነበረውን የስልክ ቁጥሯን ብቻ ነበር በነገሩ ላይ ትንሽ ተስፋ እንዳለው ያወቀ ወደ ሜክሲኮ ሊመጣ ይቻለበት ሌላኛው ምክንያት ደግሞ ሚስቱ ሎሪያን 10000 ዶላር እኮ ቀልድ አይደለም ስላለችው ነበር እዚህ ጉዳይ ውስጥ የገባው ሜክሲኮን ዊሊያምስ ያገኛት ከጠበቀው በላይ ህግ የማይከበርበት ቦታ ሆና ነበር በቃ ሜክሲኮ ሲቲ ማለት በህግ አራዊት የምትመራ የምዕራቡ ዓለም ክፍሉና ነበር ከተማው ከይ በኋላ የቻርሎት ቤተሰቦች ልጃቸውን አምነው ወደዚህ ከተማ መላካቸው በጤናቸው እንዳልሆነ ድምዳሜ ላይ ሊደርስ ቻለ በየቀኑ በከተማ ውስጥ የሚደረጉት ወንጀሎች የከፉ ናቸው ያደንዛዥ ዕፅ አዘዋዋሪዎችና አጋሽ ሽፍቶችም በጠራራ ፀሐይ እገታዎቻቸውንና የዕፅ ንግዳቸውን የሚያደርጉባት ከተማ ናት እነዚህን የወንጀል ድርጊቶችን ጠንክረው የሚዋጉና የህብረተሰቡን ደህንነት ለመጠበቅ በጀግንነት የፖሊስን ስራቸውን የሚሰሩ ሰዎች በተቃራኒ ኃይሎች ቤተሰቦቻቸውና ዘመድ አዝማዶቻቸው ላይ ሳይቀር ስቃይ ይደርስባቸዋል በእነዚህ የወንጀል ቡድኖች ተቀጥረው የሚሰሩ ፖሊሶች ደግሞ ህብረተሰቡን ሳይሆን የነዚህን ወንጀለኞችን ቤተሰብ የሚጠብቁ ናቸው ብቻ የሀገሪቷ ባለስልጣኖችም ቢሆኑ ከላይ እስከ ታች በሙስና የተጨማለቁ ናቸው ቻርሎቲን ቀጥሮ ሲያሰሯት የነበሩት የእንክሪቶ ቤተሰቦች ለዘመናት ያህል በዚህ ከተማ ውስጥ ሲኖሩ የነበሩ ሲሆን ምንም የሐዘኔታ ምልክት በማይታይበት ድምጽ እንደዚህ ያሉ ነገሮች እዚህ ከተማው ሲፈጸሙ ደግሞ አዲስ አይደለም ማን ሊገላት እንደሚችል ትገምታለህ ጸረ አሜሪካ አቋም ባላቸው ሰዎች ወይስ ቤተሰቦቿ ሀብታም ናቸው ብለው በገመቱና የእገታ ማስለቀቂያ ገንዘብ ለመጠየቅ ባሰቡ ሰዎች አዎ ግን ያው እንደምታውቀው እስካሁን ድረስ ምንም አይነት ጥያቄ ከቤተሰቦቹ አልመጣም አሉት ይሄኔ ጥቁር ፀጉር ያላት ቆንጂዬ የጆዋና ሚስት የሆነችው አንጀሊና ኢንክሪቶ ጣልቃ ገባችና ሚስተር ዊሊያምስ በእኛ ከተማ ውስጥ የወረቡላ ቡድኖች ያለ ምንም ምክንያት ነው አንድን ሰው እንደፈለጉ የሚያደርጉት ለዚህም ብለን ነበር ቻርሊን ብቻዋን መኪና እንዳታሽከረክር ስናስጠነቅቃት የነበረው ይሄም ሆኖ ግን እሷ አልሰማን ፈቃደኛ አልነበረችም እና እሷ ይህን ስታደርግ ልታስቆሟት አልሞከራችሁም ነበር ማታስ ላይ እናንተ መኪና ይዛ ስትወጣ አይሆንም ለምንድን ያላላችሁት ብሎ ዊሊያምስ በንዴት ተሞልቶ ጠየቃቸው እኛ እኮ ቻርሎቴን ይቀጠርናት ለጃችን እንድትቆጣጠር ብለን ነው ብሎ ጆሃና ሞከተ እና በመቀጠልም ስለዚህ እሷ በግል ግዚያው የምታደርጋቸው ነገሮች አድርጊ ወይም አታድርጊ ያልን ለንቆጣጥራት አንችልም በዚያ ላይ ደሞ እኮ ቆንጆ እንደመሆኑ አመጣ ምናልባትም እኛን የማትሰማበት ከሰዎች ጋር ዮሲብ ግንኙነት ይኖራትም ይሆናል አለችው አንጀሊና እናንተ የምታውቁት የወንድ ጓደኛ ነበራት እንዴ ብሎ ሲጠይቃቸው ሁለቱም ባሉታ ራሳቸውን ወዝውዘው አናውቅም ብለው መለሱ እሷም ብሎ ዚከናንተ ጋር አይመጣም ነበር ማንንም አይመጣም ብላ አንጀሊና መለሰችና ቀጥላ ብዙን ጊዜ ታሳልፍ የነበረው ከልጆቻችን ጋር ነበር ኮሎኒያ ጆዋሬስ ውስጥ የምትኖር አንዲት ጓደኛ ነበርቻት ምናልባትም ብዙን ጊዜ ከሷ ጋር ታሳልፍ ይሆናል በቃ ከማንም ጋር አይቻት አላውቅም የልጅቷ ስም ፍሬድሪክ ነው እንዴ ብሎ ዊሊያምስ ጠየቃት አው ልክ ነው ስሟ ፍሬድሪክ ነው አለችው አንጀሊና ፈገግ ብላ ያባቷን ስም ታውቂዋለሽ ብሎ ዊሊያምስ ይጠይቅ አንጀሊናን ክሪቶ ራሷን ባሉታ ነቀነቀች እኔ አውቀዋለሁ የሚል የህፃን ድምጽ ድንገት ተሰማ ህፃኑም ሙሉ ነጭ የሜዳ ቴኒስ ልብሱን እንደለበሰ ከነርሱ ጋር ተቀላቀለ ዚዳን ነው የሚባለው ስሙ የኮከብ እግር ኳስ ተጫዋች ስም ስለሆነ አዎ ስሙን አረሳውትም አመሰግናለሁ ግን ስምህም አልበል ብሎ ዊሊያምስ ጠየቀው አንቶኒዮ ይባላል ብሎ ከመለሰ በኋላ ባዋቂ ወሬ ውስጥ ያወራ ስለሆነ ደስ አለው ወላጆቹ ግን ልጁ ከዊሊያምስ ጋር ሲያወራ ማይታቸው እንደረበሻቸው ከፊታቸው ላይ ይነበብ ነበር ከቻርሎት ይጋሉናችሁ ፍሬድሪክን አግኝታችሁ አጣውቃላችሁ አንቶኒዮ ብሎ ዊሊያምስ ልጁን ጠየቀው አው ብዙ ጊዜ እናውቃለን የት ነበር መታገኛት በመናፈሻ ውስጥና እሷ በመትኖርበት ቤት ይሄድን ነበር የምናገኛት እዚያ ሁሉም ሴቶች ናቸው ግን የዋለ ሸርተቴ ስላለው ብሎ ሊቀጥል ሲል እናቷ አንጀሊና አቋርጣው በጣም ነው እናመሰግነው የኔውድ ብላ ከባሏ ጋር ባይን እየተነጋገሩ አሁን ወደ ቴኒስ ጨዋታ መመለስ ትችላለህ አለችው ዊሊያምስ የልጁን እጅ ይዞ ቤቷ የት እንደሆነ ታውቃለህ እንዴ ብሎ ጠየቀው ይሄኔ አባቱ ጆዋን ክሪቶ የሜዳ ቴኒስ ስልጠና ሰዓቱ ይረፍድበታል እባክህን ሚስተር ዊሊያምስ ልጁ ካንተ ስራ ጋር ምንም የሚያገናኘው ነገር የለም አክብረንም ስላገኘን ይሄን ያህልም ልትጫነን አይገባም አለው ከኔ ጋር ይገናኛል እንጂ ብሎ ዊሊያምስ በቁርጠኛ ድምጽም ሲኒዮር ክሪቶ እኔ ልጅቷን ቤት ማወቅ ፈልጋለሁ ምክንያቱም እቺ ፍሬድሪክ ዚዳን ብቻ ልትሆን ትችላለች በቻርሎት ላይ ምን እንደደረሰ ልታውቁም ትችላላችሁ መስኪኖቹ የቻርሎት ቤተሰቦች ባውኑ ሰዓት ምን እየተሰማቸው እንደሆነ አስበው እስቲ የጠፋው ልጅ ቢሆን ምን ይሰማ ነበር ብሎ ለሂድ ወይስ ለቀር እያለ ወደሚያመነታው ልጁ ወደ አንቶኒዮ አመለከተው ይሄንም የልጁ አባት ተረጋጋ እና አንቶኒዮ የልጅቷ ቤት የት እንደሆነ ታውቃለህ ብሎ በእርጋታ ጠየቀው አው አውቀዋለሁ ብሎ አንቶኒዮ ፈገግ አለ እና እኔ ነገሮችን አረሳም ከፈለክ አሁን ነው ወደ ቤታው ልወስድ ይችላለሁ ብሎ መለሰለት ፍሬድሪክ ዚዳን በሃያዎቹ መጀመሪያ ላይ የምትገኝ ወጣት ሴት ናት ጸጉሯ አመድማ ቡኒና አጭር ነው ፊቷም ሙላ ብሎ ነጥ ያለ ስለሆነ በአርባዎቹ እድሜዋ ላይ የምትገኝ ሴት ያስመስላታል የለበሰችው ልብስ ግን ይህንን ነገሯን የሚሸፍንላት አይነት ነው የበሩን ደውል ሰምታ ለዊሊያምስ ተከፍትለት ዊሊያምስ በጣም አጭር ቀሚሷን ነጭ ቲሸርትና ከቡድዋ ስር የሚታየውን የጡት ማሳያጇን ተመለከተ ዊሊያምስ የሚመጣበት ምክንያት ሲያሳውቃት ፍሬድሪኮ ቤቷን እንዲገባ በትህትና ጠየቀችው ከበጎ አድራጎት ኃላፊዋ ሴትዮ ወጪ አንተ ብቻ ነህ ስለ ቻርሎት ለመጠየቅ እዚህ ድረስ የመጣኸው ብላው እንዲቀመጥ ሶፋው ላይ ያሉትን ጨርቆች ወደ አንድ ጎን ሰበሰበችለት የትኛዋ ሴትዮ ያፈላላጊ ድርጅቱ ኃላፊ ለማለት ነው بلا فريديكو قلت أدرجت لتنا بمقتلم أزي كارلوت بوليس وش ببلت أملكو شاروتين فلقوا لما كنيت بيبو تافوتو شون بملت أف فلقا شون سيادركو نبر إيه ترونا قرسيوني كرم بلو ويليامز بوستو أسبه مكنياتهم كتكرنا ميري كلانسي اندتردو فالانتينا بادننا يبقوا أدراغو تدرجتوا بقربو بتشانداغين واتشونو لزياو بتيليفيجن قربو سلت أفاتشو لجاتشو انديناغرو لما أدرغني أغين واتشو فالانتينا بادن غنا شارلوتي كتفاتش بقزي جمرو بشارلوتي قداي ፍላጎት ኖሯት ተንቀሳቀስ እንደነበረ ስላወቀ ጥሩ ነገር አልተሰማውም ነገሩ ጥሩ ቢሆን ኖሮ ለቻርሎት ይውላጆች የቻርሎትን ጓደኛ ፍሬድሪኩን አግኝታ እንዳነጋገረች ተነግራቸው ነበር የአሜሪካ ፖሊስ በቻርሎት የመጥፋት ጉዳይ ላይ ምርመራ እንደሚያደርጉ በወቅቱ ተነግሮኝ ነበር ነገር ግን እስካሁን ድረስ አንድም ፖሊስ እኔን አላገኘኝም አለችው ፍሬድሪኩ እንግሊዘኛዋን የምትናገረው በፍራንሳይኛ ዘይቤ ወይም ቅላጼ መሆኑን ያስተዋለው ዊሊያምስ ስለዚህ ጉዳይ ሲጠይቃት ልጅ ያለው ከቤተሰቤ ጋር በያገሩ ዞር ነበር ገና በልጅነቴ ነበር የእንግሊዘኛ ቋንቋን የተማርኩት አሁን ላይ ደግሞ ስፓኒሽና ጣሊያንኛን በደንብ መናገር እችላለሁ ስለዚህ ይመስለኛል እዚህ ሀገር ቀለል ብሎኝ የምኖረው ቻርሊ ግን ስፓኒሽ ብዙም ስለማትችል ሰዎች ያገሏት ነበር ለሥራው አዲስና ልጅ ስለነበረች እኔ እንድተረጉምላት ተጠይቀኝ ነበር በእግዚአብሔር ስም በጣም ነበር የምታሳዝነው እዚህ ለወራት ያለ ለንክሪቶ ቤተሰብ እየሰራች ስትኖር እንዴት ትኖር እንደነበረ ማወቅ ፈልጋለሁ ብሎ ዊሊያምስ ሲጠይቃት ፍሬድሪኩም ወደሱ ዘንበል ብላ በጉጉት እየተመለከተችው እሺ ስለሷ ምንድነው ማወቅ የፈለከው ብላ ጠየቀችው እሷ ተሰራበት የነበረው ቤተሰብ ቻርሎት የወንድ ጓደኛ የላትም ነው ያሉኝ ይሄ እውነት ነው እንዴ እነርሱ ስላላዩ ፍቅረኛ የላትም ቢሉም ችግር የለውም ነገር ግን ቻርሊ ከሆነ ሰው ጋር የፍቅር ግንኙነት ነበራት ይሄን ነገር ደግሞ ለፖሊሶቹ ነግሬያቸው ነበር የጠፋችውም ያን ምሽት እሱ ልታገኘው ሄዳ ሳለ ነው ብዬ በነግራቸው በዚህ ጉዳይ ላይ ግን ፖሊሶቹ ምንም አይነት ፍላጎት ሲያሳዩ አላየሁም አለችው እኔ ስለሱ በጣም ማወቅ ፈልጋለሁ አለትና ዊሊያምስ በመቀጠልም በአካል አግኝተሽ ታውቂያለሽ እንዴ ስሙንስ ታውቂዋለሽ ብሎ ጠየቃት ፍሬድሪኩም ራሷን ባሉታ ነቀነቀች አላውቀውም በቃ አላደር ሰውየው ሚስጥር ነገር ነበር ቻርሊ ሁሌም ስለሱ ሳታውራኝ ያደረችበት ቀን የለም ፍቅረኛዋ ባለትዳር ነው በእድሜም ከሷ በጣም ይበልጣል ስለዚህ ሰውየው ልታገናኘኝም ሆነ ስለሱ ማንነት ልትነግረኝ አልቻለችም ብላ ስትነግረው ዊሊያምስ በጣም በጉጉት እያዳመጣት ነበር ሜክሲኮዊ ነው ወይስ አሜሪካዊ ስለዚህ ከነቱ ስታውራ ሰምቼ አላውቅም ግን የዚህ ሀገር ሰው ይመስለኛል ወይም ግምቴ ስህተት ሊሆን ይችላል ግን ለብዙ ጊዜያት ወደ ሌሎች ሀገሮች በሥራ ምክንያት የሚንቀሳቀስ ይመስልኛል ማለቴ ብዙም ጊዜ ከተማ ውስጥ አይገኝም ነበር ባይገርም እሱ ወደ ውጭ ሀገር ስለሥራ በሚወጣባቸው ጊዜያት ልክ ሙጭሊቷ እንደጠፋባት እናት ድመት ነበር ያደርጋት የነበረው ዊሊያምስ ማስታወሻ እየወሰደ እንዴት እንደተገናኙ ታውቂያለሽ እንዴ ብሎ ጠየቃት ፍሬድሪኩም ዝም ብላ ለጥቂት ሰከንዶች ስታስብ ቆየችና በመቀጠልም ከሱ ጋር የተገናኙት ተቀጥራ ከምትሰራበት ቤት ውስጥ ይመስለኛል የሷ አስሪ ከዚህ ሰውዬ ጋር አብሮ የሆነ ሥራ ይሰራሉ ሌላ የምታውቂው ነገር የለም እንዴ ማለቴ ሰውየው ምን እንደሚሰራ አልነገረችም ስለ ትዳሩስ ወይም ደግሞ ስለ አስተዳደጉ አላጫወተችም ወይም ሌላ ሰውየውን ፈልጌ እንዳገኘው የሚያስችለኝ ነገር አልነገረችም እንዴ ብሎ ጠየቃት ያለ አይመስለኝም ብላ ፍሬድሪኩ የታችኛውን ከንፈሯን ነከሰችና ምንም እያገዝኩ አይደለም መሰለኝ ይመስለኛል ሰውየው ፋይናንስ ላይ ነው የሚሰራው በጣም ብዙ ገንዘብ የሚያስገኝ ስራ መሰለኝ ይሰራ የነበረው ያው እንደነገርኩ ሰውየው ባለ ትዳር እንደነበረ አውቃለሁ ነገር ግን ከዚህ የሰለለ ስለ ሰውየው ብዙ ማላውቅም ብዙ ጊዜ እሷ ስለ ሰውየው የምታወራኝ ባልጋ ላይ ጨዋታ ጎበዝ እንደሆነና ስለሚገዛላ ስጦታዎች ነበር ምን አይነት ስጦታዎች ፍሬድሪኮ ትልቅ ቡናማ አይኗን ያበራች አልማዝና የ$1000 ጫማ ገዝቶላት ነበር ስጦታዎቹ ውድና ምርጥ ነበሩ ብቻ ምን ልበለ እሷሱን እንደጣውት ነበር ታመልኩ የነበረው እንደሷ አነጋገር ከሆነ ፍቅሩ በሁለቱም እኩል እንደነበረ ነው የገባኝ እሷ በጠፋችበት ጊዜ ላይ አብረው ነበሩ እንዴ ማለቴ ተጣልተው ነበር ወይስ ግንኙነታቸውን አቋርጠው ነበር ብሎ ጠይቃት ፍሬድሪኮም ባሉታ ራሷን ወዝውዛ በፍጹም አልተጣሉም አው አብረው ነበሩ እንዲያውም የኔ ፍቅራቸው በጣም ይደራበት ወቅት ላይ ነበር የጠፋችበት ምሽት ላይ ለመገናኘት ተቀጣጥረው ስለነበረ በጣም ደስ ብሏት ነበር ትዝ ይለኛል አንተ ተቀመጥክበት ቦታ ላይ ተቀምጣ ቀጣይ ህይወቷን እንዴት ከዚህ ሰው ጋር በደስታ እንደምታሳልፈም ስትነግረኝ ነበር እስካሁን ድረስ ቻርሎት ይሞታለች ብሎ ነበር ያስብ የነበረው አሁን ግን ጓደኛዋ ስለ ቻርሎት የፍቅር ህይወት ስትነግረው ምናልባትም የሆነ የተስፋ ጭላንጭል ስለታየው ምናልባትም ከሰውየው ጋር አብረው ኮብልለው ይሆን ምናልባትም ከዚህ ሰውዬ ጋር የሆነ ሀገር ውስጥ ከሚገኝ የባህር ዳርቻ ላይ አብረው የኖሩ ይመስልሻል ብሎ ጠየቃት አንዳንድ ጊዜ እኔም እንደዚህ አስባለሁ ብላ ፍሬድሪኮ መቀጠልም እንደዚያ ቢሆን በጣም ነበር ደስ የሚለኝ ግን አይመስለኝም አንተ ሲመስልሃል ትዳር ያለው ኃይለኛና ቤተሰብ ያለው ሀብታም ሰው እንደዚህ በቀላሉ ጠፍቶ ሊቆይ አይችልም እንደዛ ቢሆን እንኳን ቻርሊ ለቤተሰቧ ስላለችበት ሁኔታ የማታሳውቅ መጥፎ ልጅ አይደለችም ብላ ሐሳቧን ገለጸችለት ዊሊያም ፍሬድሪኮን ስላደረገችለት ትብብር አመሰገናትና የቢዝነስ ካርዱንም እየሰጣት ለሚቀጥሉት 10 ቀናት ያለ ሂልተን ሆቴል ለመቆየው አዲስ የተለየ ነገር ካስተዋሽ ካርዱ ላይ ባለው ስልክ ቁጥር ልትደውይልኝ ትችያለሽ ብሎ ተሰናበታት ከዚያ በኋላ ነገሮች በፍጥነት ማለፍ ጀመሩ ወደ እንግሪቱ ቤተሰብም በድጋሚ ተመልሶ ባለትዳር የሆነ ከጆሃን እንግሪቱ ጋር ቢዝነስ አብሮ የሚሰራ ጎልማሳ ቤታቸው መጥቶ ያውቅ እንደሆነ ቢጠይቃቸውም አጥጋቢ መልስ አይሰጡት ቆዩ እንደድሉ ነው ግን የእንግሪቱ ቤተሰብ ሰራተኛ የሆነ አንድ ሰውዬ ጥሩ መረጃን ሰጥቶት ነበር ይሄንን የቤቱ ሰራተኛ ዊሊያምስ ውጭ አግኝቶት የሜክሲኮ ፔንሶችን በጉቦ መልክ ሰጥቶትና የአሜሪካን ውስኪንም ጋብዞት ስለ ሰውየው ጠቃሚ መረጃን አቀብሎት ነበር ይህ ሰራተኛ እንደተናገረው ከሆነ የሆነ መልካም አሜሪካዊ ጎልማሳ ሰው ወደ እንግሪቱ ቤት ብዙ ጊዜ ይመጣ እንደነበረ እንዲሁም ደግሞ ከቻርሎቴ ጋርም ሲያወራ እንደተመለከተው አጫውተው እንደምትወደው ያስታውቃል እርስ በርስ ሲዋደዱ ነበር ብሎ ሌላኛው የእንግሪቱ ቤተሰብ አትክልተኛ ቦላቃ ጥርሱ እየሳቀም ሁኔታቸውን በማየት ማወቅ ይቻላል አለው ለማንኛውም ይሄ አሜሪካዊ ወይም የባንክ ሰራተኛ አሊያም ደግሞ ጠበቃ የተባለው ሰው ሳይሆን አይቀርም ለጆሃን እንግሪቱ ያስተዋወቀው ሉዊስ ሮድሪጌዝ የተባለ ሜክሲካዊ ሀብታምና ቸርሰው እንደሆነም ጭምር ሌሎች የቤቱ ሰራተኞች ለዊሊያምስ ነገሩት አትክልተኛውን በመቀጠል ሮድሪጌዝ በጣም ምርጥ ሰው ነው ብሎ ሌሎች የቤት ሰራተኞች ስለ እንግሪቱ ቤተሰብና ስለ ሰውየው ሲያወሩ በሚገልጹበት ድምጸት እንደተሞላ ሮድሪጌዝ ከደሃ ቤተሰብ ነው የተገኘው ግን እንደ እንግሪቱ ቤተሰብ ሳይሆን አሁንም ቢሆን እሱ ለደሃ ሰዎች ያስባል ግን በሱ ዙሪያ ስለሚገኙት ማለትም ስለ አሜሪካዊው የባንክ ሰራተኛ ጉዳይ ምንም የማውቀው ነገር የለም ብሎ መልሶለት ነበር ዊሊያምስ ፍሬድሪኮን ካገኛት ከጥቂት ቀናት በኋላ በጣም በጥሩ ስሜት ውስጥ ሆኖ ወደ ሚስቱ ደወልና ማሬ የክላንሲ ቤተሰቦቼን እኔ ለቀጣይ 1 ሳምንት ያህል እዚህ ሜክሲኮ ውስጥ ሊያቆየኝ የሚያስችለኝን ተጨማሪ ክፍያ እንዲከፍሉ ጠይቀያቸው ተስማምተዋል። ምክንያቱም ስለ ቻርሎት ሊደርስበት ትንሽ የቀረይ ነገር አለ። ይውልሽ ውዴ እዚህ ጋር ማን ይመስልሻል ይዋሽ የሚገኘው? እኔ ምን አውቃለሁ ዴሪክ አንተ ንገረኝ እንጂ ብላ ጠየቀችው። ቫለንቲና ባድነት አየሽ እቺ ሴትዮ ሎራት ያህል ቻርሎት ስትፈልግ እንደነበረ ነገር ግን ይህም ፍለጋው አለ ቻርሎት ቤተሰብ አላሳወቀችም እኮ ለምን የሆነ የተደበቀ ነገር ያለ መስልኛል አላትና በዚያ ላይ ደግሞ ደጋግሜ ለቫለንቲና ባድን ስደውል ስልክ አታነሳም። እሺ ይሁን ግን አንድ ሳምንት ብቻ ነው መቆየት ያለበት ምክንያቱም ሰዎች እየደወሉ የሚሰጡን ስራዎች እየመለስኩ ነው አለችው። እንዴ ውዴ ይሄም እኮ ስራ ነው አላት። ለአንድ ስራ እንደዚህ ጊዜ ወስደ መስራት ሌሎች ስራዎቻችንን እየመለሰብን ነው። ምን ሆነሃል ሊወለድ የተቃረበ ልጅና ቤተሰብ እንዳለ ይዘነጋ መስለኝ ብላ ተነጫንጫ ስልኩን ዘጋችበት። በሎሬን እየተናደደ ዊሊያምስ ስልኩን ዘጋ። እሱ ሉዊስን አገኘ ማለት የቻርሎቴን ባለ ትዳር የሆነ ጓደኛን አገኘ ማለት ነው። ለዚህም ቻርሎቴ ማታ ላይ ይህም ባለ ትዳር ፍቅረኛዋን ለማግኘት ከሄደች በኋላ የተከሰተውን ነገር በመፍታት ኤፍቢአይና የሜክሲኮ ፖሊሶች ያላደረጉትን ነገር ማሳካት ይችላል። በዚህም ይበልጥ ዝነኛ ይሆናል። ምክንያቱም ተከርክላንሲና ሜሪ ክላንሲ ስለጠፋቸው ልጃቸው በቴሌቪዥን ጣቢያዎች ይናገሩ ስለነበረ ይህንን ሚስጥር መፍታት ቢችል የዓለም ቁጥር አንድ የግል ወንጀል መርማሪ መሆን የሚያስችለውን እድል ይሰጠዋል። ከዚህ ሁሉ በላይ ግን ቻርሎቴ ለደረሰባት በደል ፍርድ ማግኘት አለባት ብሎ ያምናል። አንዳንዴም እኔ ወላጆቿና ፍሬድሪኮ ብቻ ነን እንዴ ስለ ቻርሊ መጥፋት ግድ ያለን ብሎ ዊሊያምስ ያስባል። ይህን እያሰበ እያለ ስልኩ ጮኸ። ቫለንቲና ባደን ሆነች ብሎ እያሰበ ስልኩን ቢያይም ፍሬድሪኮ ነበረች የደወለችው። ደግሞም እንደ ተደሰተች ያስታውቃል። የሆነ የረሳሁት ነገር ትዝ አለኝ አለችው። ጎበዝ ልጅ ብሎ ዊሊያምስ ስክሪፕቶና የማስታወሻ ደብተሩን አዘጋጀ። የሆነ ቀን ላይ ቻርሎቲን በመኪና ሲወስዳት አይቼው ነበር መኪናዋ ትዝ አለችኝ። የመኪናዋን ሾፌር ባላየው እሷ ግን ለቀጠሮ የተዘጋጀች ስለነበረ መሰለኝ ሽክ ብላ ለብሳለች። ምን አይነት መኪና ነበር ብሎ ጠይቃትና መኪናው ከዚህ ከተማ ውስጥ ያልተለመደ መኪና እንዲሆን ተመኘ። ጃጓር ነበር መኪናው። የመኪናው ቀለሙም ጥቁር አረንጓዴ ሲሆን የውድድር መኪና ነው የሚባለው። ዊሊያምስም ይህንን ሲሰማ አጠገቧ ቢሆን ኖሮ ዘሎ ይስማት ነበር። ከዚህ ከተማ ውስጥ ብዙ እንደዚህ አይነት መኪኖች የሉም አይደል? ሜክሲኮ ሲቲ ውስጥም እንደዚህ ያሉ መኪኖች ትንሽ ናቸው አይደል? ብላ ፍሬድሪኮ ጠየቀችው። በጣም ጥቂት ናቸው እንጂ ብሎ ለራሱ ተናገረ። ይህ ሳምንት በጣም የተጨነቀበት ጊዜ ነበር። የቻርሎት ወላጆች በተጨማሪ $3000 ላኩለት። የሂልተን ሆቴል ቆይታውንም ለአንድ ሳምንት ያላራዘመ። ነገሮቹን ግን እሱ እንዳሰበው በቶሎ ሊጨርስ አልቻለም። እዚህ ከተማ ውስጥ እንዴት ሰው ስራ ሰርቶ ሊሳካለት እንደሚችልም ገረመው። ታዲያ እንዴት ነው ሉዊስ ሮድሪጌዝ እንደዚህ ባለ ከተማ ውስጥ ሰርቶ እንደዚህ ስኬታማ ለመሆን የበቃው ብሎ እስኪናገር ድረስ ዴሪክ ዊሊያምስ እንዳሰበው መራመድ አልቻለም። ዊሊያምስን ካስጨነቁት ነገሮች አንደኛው ሉዊስ ሮድሪጌዝ ራሱ ነው። አዎ ከተማው ላይ እንደፈለገ ቸርነቱን የሚያሳይ ሰው ቢሆንም እሱን በአካል ማግኘት ግን በጣም የማይታሰብ ነገር ነው የሆነበት። የቢሮ ጸሐፊዎቹን ሄዶ ሲያናግራቸው ሁሌም የሚመልሱለት ሮድሪጌዝ ቢሮ ውስጥ የለም የሚል ነበር። በስልክ ቢደውልና በአካልም ሊያገኛቸው ቢሞክርም አልተሳካለትም። የሚልካቸው ኢሜሎችን በማያውቃቸው ሰዎች ይመለሱለታል። የስልክ ቁጥሮችን ሲደውል ደግሞ መኖር እስከሚያስጠላው ድረስ ቀጠሮቹ በየጊዜው ይሰረዙበታል። ዊሊያምስ የሮድሪጌዝ ቢሮ ላይ ቆሞ እየጠበቀው ሮድሪጌዝን ሊያናግረው ሙከራ ቢያደርግም እስከ አፍንጫቸው የታጠቁ የግል ጠባቂዎቹ በፍጹም ወደሚፈልገው ሰው ሊያቀርቡት አልቻሉም። ودمنورای بیتون کربو سویو لماغنیتی میادرگ مکرادگمو کبیسوی ماید دفرات رننا و تادروش مکنیات آلفو ودوست مگبات اندایچلاد رکود. بمچر رشام لویز رودریگزن اندی مرمبرلتی و نسول مقدر بیفلگم قلوم کتماست امیگگینو سویچ بمولو بلینرون بطام چر لگاسنا یدهاباتنو بلون دمیامنوت بچانی من نگرود. أنيم يقودانا لجنيننا يقودانا نورون بدن بنوت انقطي موقو بلو بالفوامت جوردانا يتبال مسيث لاي يسطون قلمة يكن ويليامز لدرزن غزيان ببوتال عندان سووچ اني لبوليسوچ يمادرغوني غنزب دغافن يودوتم ياموني يگن انيا بوليس ياسفلگنال كادنزاج تصازواريوچ گار فيت لفيت يتواقو يقنيالو إهن النقر ما نمسوت أورنتنو مالتا يجلم لازيامنو أني كادن زايجة سوس لما قم لميردو يكمنا ماكلات دقاف مادرقو تاناشيتين يتاوت بادن زايجة سمكنياتنو لازيامنو كاد سوس راساتشون لقودو سووش سراني مساتاتشو أني بولتكن يادلو أني لسووش هزم بچاني اللي يملك عالم للسنبر ويليامز كاك عالم تيوكو يتردو نقاري بنور سويو لتاي ميل يهو أني النزين هلو بقو نقاروشن عدرقال لو بلو لسووش لمن ناقر بمي مسل مركونو ارقطنو يادن زاجد سون لمكلاكل بزو قنزوشن بلقسام الكابر كتوال سيتوشن بتملك تدقمو سويو هايلين يامالاينو ويدقمو زناو سلميج أمرلت ማንም ሴት ከሱ ጋር ለመተኛት እንዳታመነታ እንደሚያደርጋት ቦሬ ወሬ ሰምቷል። በዚያ ላይ ደግሞ የሜክሲኮ ሲቲ ደሃ ነዋሪዎች እንደ አምላክ ያመልኩታል። ረቡለት በለስቀናውና ሉዊዝ ሮድሪጌዝን ባካል አገኘው። እኔ ከአሜሪካ ድረስ መታ ስለጠፋች አንዲት ወጣት አሜሪካዊ ጉዳይ ላይ ምርመራ ማድረግ ሰው ነኝ ብሎ ሲጠጋው የግሉ ጠባቂ በፍጥነት ከለለው። ጌታዬ ይቅርታ አንድ ደቂቃ ብቻ ስጡኝ ከርሶ ጋር ስራ አብሮ የሚሰራ ሰው አዎ ከሱ ጋር ልጅቷ ግንኙነት እንዳላት ሰምቼ ነበር ስሟም ቻርሎት ክላንስ ይባላል አለው የግል ጠባቂው ዊሊያምስን መጥቶ ከመሬት ሊዘረረው ሲል ሮድሪጌዝ እጁን አነሳ ይሄንም ጠባቂው በሪሞት ኮንትሮል እንደቆመ ሮቦት ሁሉ ቀጥ ብሎ ቆመ ቻርሎት ቻርሎት ብሎ ዊሊያምስን እየተመለከተ አዎ የእህቴ ስም ነው አንተ ከኔ ጋር ስራ የሚሰራን ሰው ማግኘት ፈልጋለሁ ያልከኝ አይደል ብሎ ሮድሪጌዝ ጠየቀ አዎ ልክ ነህ ጌታዬ አሜሪካዊ ነው የፋይናንስ ሰራተኛ ወይም ደግሞ ጠበቃ ነገር ነው የሚያሽከረክረው መኪና ጥቁር አረንጓዴ ጃጓር ስፖርት መኪና ነው ሮድሪጌዝም ኮስተር ብሎ ምንም ሊመጣልኝ አልቻለም አየ أنا كبزو أمريكاويان غار سرا سرالو مستر ويليامز ديريك ويليامز بالالو بلوت تجمعبتو لمن ما تاودا سراو لسات لاي كولونيا ديل فالي لاي كميغنيو بيرويات متام اسكزا درس لصافي نغراتنا نغروچنا مچايتا اند تطبق هدرغالو داغمو مهينن انت يمتفلقون امريكاوي سو استاوسات نغرهم يونال الو باونت لتتبابرين فقادنيا سلونك بطام نو مابسغنو بلو تالاك تهتناون اسايو كبزو مكروش بوالا انغدي يميفلقون نغر لياساكانو اشي اشي متالو بلو لويز رودريጌዝን تسنابتو تيده 12 سال ليهون تنش دقيقه اندقررو ويليامز ኮሎኒያ ዴል ቫሊ ላይ ከሚገኘው ምድር ላይ ከሚገኘው የሉዊስ ሮድሪጌዝ ቢሮ ድረስ እንግዳ ተቀበያዋ ጋር ይቀርበው ዊሊያምስ የገረጣ ከላይለን ጨርቅ የተሰፋ ሙሉ ልብሱን አድርጎ ነበር እዚህ ሞን በራሱ በጣም ደስ የሚል ስሜትን ይሰጣል አሁን ይሄው እንግዲህ በመጨረሻ ጉዳይ ልቋጨው ነው ሲል አሰበ ዊሊያምስ ይሄ የቻርሎት ፍቅረኛ በሷ መጥፋት እጁ አለበት ብሎ ያምናል አሁን ቻርሎት ሞታለች ብሎ ደምድሟል ስለሆነም የሰውየውን ማንነት ካወቀ በኋላ ሰውየው ላይ ክሱን መመስረት ይችላል። ቢያንስ ለምስኪኖቹ የቻርሎቴ ቤተሰቦች ስለ ቻርሎቴ በእውነተኛ መረጃ ላይ የተመሰረተ ነገርን ማሳወቅ ይችላል። የሚያሳውቃቸው ነገር የልጃቸውን ሞት ቢሆን እንኳን ልባቸውን የሚያሳርፍላቸውን ነገር ይቅርድ ማድረግ ይኖርበታል። ሉዊዝ ሮድሪጌዝ ጋር ቀጠሮ ነበረኝ አላትና ካርዱን አንስቶ አቀበላትና እየጠበቀ ይመስለኝ አላት። ልጅቷም ፈገግ አለችና የስልኩን እጀታ አንስታ ለጥቂት ጊዜ በስፓኒሽ ቋንቋ ስታወራ ቆይታ ስልኩን ዘጋች። እርግጠኛ ነህ ቀጠሮ ዛሬ ነው ሚስተር ዊሊያምስ? ብላ በትህትና ጠየቀችው እና ይቅርታ በሚስተር ሮድሪጌዝ የቀጠሮ ካላንደር ላይ ስም የለም። ይህን ሲሰማ ዊሊያምስ ሰውነቱ ሽምቅቅ አለበት። እርግጠኛ ነኝ ዛሬ ጠዋት ላይ አግኝቼው ከምሽቱ 12 ሰዓት ላይ ሊያገኘኝ ቀጠሮ ይዘን ነበር። እኔ ሐሳቡን ተናግሮ ሳይጨርስ ሁለት የታጠቁ ፖሊሶች ጎን ለጎን ወደሱ መጡና ዴሪክ ዊሊያምስ አንተ ነህ አይደል? ከሁለቱ አንደኛው ፖሊስ አዎ ብሎ ስሙን እንዴት አውቀው ሊጠሩት እንደቻሉ ተገርሞ ይመለከታቸው ጀመር። ሚስተር ዊሊያምስ በቁጥጥር ስር ውለሃል ብለውት በፍጥነት እጁን ጠምዝዘው ይዘውና ቀበቶን ወደ ላይ ሰበው ይጎተቱ በገባበት በር ይዘው ተወጡ። በቁጥጥር ስር ምን አጥፍቼ ነው ብሎ መንገድ ላይ እሱን እየተመለከቱ በሚገኙት መንገደኞች አስተያየት እያፈረ ፖሊሶቹን ጠየቀ። ተሳስታችሁ እንዳይሆን አላቸው። ቪዛ ሳይኖር ሜክሲኮ ውስጥ በመገኘት ነው ብሎ አንደኛው ሲመልስለት ሌላኛው በክርኑ የዊሊያምስን ጎድና አጥንት ባይሎ ቀረው። ወደ ሀገር በቶሎ እንድትመለስ ትዕዛዝ ተሰጥቷል አለው። አስገድዳችሁ እንድትመለሱኝ ምን? ብሎ ዊሊያምስ በንዴት የማይረባ ነገር ነው ያወራች ያላችሁት። እኔ በቱሪስትነት ነው ወደ ሜክሲኮ የገባሁትና አዎ ቪዛ ያስፈልገኝም ብሎ ሲናገር መንጋጋው ላይ ያረፈው ኃይለኛ ቦክስ ወሬውን እንዳይጨርስ አደረገው። ሁለተኛው ቦክስ ደግሞ አፍንጫው ላይ በማረፉ አፍንጫው ሲሰበር ተሰማው። በፊቱ ላይ ደሙ እንደ ጎርፍ ይወርድ ጀመር። ከድብደባው ይልቅ ድንጋጤው በርትቶበት ስለነበረ ፈዞ ቆመ። ወዲያውኑ ጎትተውት ከአንድ መኪና ኋላ ወንበር ወረወሩትና ድብደባውን ቀጠሉ። አውሮፕላኑ ሲገባ ያስታውሳል። ነገር ግን ከሜክሲኮ ኢንተርናሽናል አየር ማረፊያ አውሮፕላኑ ይነሳ አይነሳ የሚያስታውሰው ነገር የለም። ይሰማው የነበረው ከፍተኛ የህመም ስሜትን ያስታውሳል። ካጠገቡም አንድ ነጭ ጋውን ያደረገ ሰው ስሪንጁን አውጥቶ ታፋው ላይ በመርፌ ሲወጋው ትዝ ይለዋል። አውሮፕላኑ የሎስ አንጀለስ አየር ማረፊያ ምድርን ሲነካና በድጋሚ ሲነቃ ግን ካጠገቡ ማንንም ሰው ስላላገኘ ምናልባትም በቅዠት ውስጥ ሆኜ ነው አዎ ሰውየውን ያየሁት የመሰለኝ አለ ለራሱ። አውሮፕላን ጣቢያ ውስጥ ያየው የተሳቀቀ የባለቤቱ ሎሪያን ፊትን ብቻ ነበር እውነተኛ ነገር የመሰለው። ሜክሲኮ ሲቲ ከሚገኘው ኤምባሲያችን አንድ ስርዓት የሌለው ሰው አንተ በዚህኛው አውሮፕላን ውስጥ እንዳለ ነግሮኝ ነው የመጣሁት ብላ በመቀጠልም ነገሩ ውሸት መስሎኝ ላለመምጣቱ ሁሉ አስቤ ነበር። በኢየሱስ ስም ዴሪክ ምን ተፈጥሮ ነው? ማን ነው እንደዚህ ደበደበ? ብላ ጠየቀችው። ማን እንደሆነ እርግጠኛ አይደለሁም ብሎ ዊሊያምስ ባበጠው ከንፈሩና በተሰበረው አፍንጫው ምክንያት እየተነፋነፈ መለሰላት። ከሆነ የቢዝነስ ሰው ጋር ቀጠሮ ነበረኝ። ስለ ሰውየው ካስታወስሽ በስልክ ነግሬሽ ነበር። ሰውየውን ቢሮ ውስጥ እየጠበቅኩት እያለሁ ሁለት እብድ የሆኑ ሰዎች ሲቀጠቅጡኝና በግዴታ በአውሮፕላን አሳፍረው ወደዚህ እንደላኩኝ ብቻ ነው ማስታወሰው። እሺ አሁን ግን ሐኪም ቤት ሄደ መታየት አለበት ብላ ሎሪያን ጫና በሚያሳድር ድምጸት ወደ ቤት ስንሄድ መሃል ላይ ከሚገኝ ክሊኒክ አስገብቼ ትመረመራለህ። ከዚያ በኋላ ደግሞ ወደ ፖሊስ ጣቢያ ወስድና ማመልከቻን ታስገባለህ። እንዴ አንተ እኮ የአሜሪካ ዜግነት ያለ ሰው ነህ፣ መብት አለ። አይሆንም፣ ፖሊስም ሆነ ዶክተር ማግኘት አልፈልግም። አብዳል እንዴ የግድዩን ሐኪም ላይ ይገባል። አይሆንም ብሎ ጮህባትና ይቅርታ ማሪ አሁን የምፈልገው ቤቴ ሄጄ መተኛት ነው ከዚያ በኋላ ደግሞ የቻርሎት ወላጆች ጋር ደውዬ ነገ ጧት ላይ ላገኛቸው እንደምፈልግ አሳውቃቸዋለሁ አላት ጧት ላይ የቻርሎት ወላጆች ካገኘ በኋላ ስለ ልጃቸው ነገራቸው ይሄንም ተከርክላንሲ በቁጣ ነዶ እየጮህበት እንዴት በትደፍረን ነው የቻርሎት አባት እጁን ጨብጦ በሚያስፈራራ መልኩ እየተመለከተው እኛ ወደ ሜክሲኮ ላክነህ እኮ ስለ ቻርሎት የመጥፋት ምርመራ እንድታደርግ እንጂ ስለ ልጅ ያልሆነ ታሪክ ፈጥረ ስሟን እንድታቆሽሽው አይደለም ስለ ልጅ የመጥፎ ነገር ስታወራ ካሁን በኋላ ከሰማው ግን እግዚአብሔር ምስክሬ ነው ፍርድ ቤት ገትሬ ለመርመራው የከፈልኩን 74 ሳንቲም ሳይቀር አስመልሰሃለሁ አለው አባክን ተረጋግተን እናውራ እኔ ለምን ብዬ ስለ ቻርሎቴ ያላደረገችውን አደረገች ብዬ ነግራለሁ እስቲ አስበበት ቴ በዚያ ላይ ለናንተ ለሁለታችሁ ብቻ አይደል እንደ ይሄን ነገር የነገርኳችሁ ደንበኞች አይደላችሁ እንዴ አለው ዊሊያምስ በትህትና ድምጽ ውስጥ ሆኖ የቀድሞ ደንበኛ ብለህ ያዘው ከዚህ በኋላ አንፈልግህም ይቅርታ ጌታዬ እኔ በልጅ ለደረሰው ወንጀል ፍርድን ብቻ ነው የምፈልገው ደሞ ጉዳዩ ላይ በጣም ቀርቤያለሁ በጉዳዩ ላይ መቅረቤን የሚያሳየው ነገር ደሞ እኔ ላይ የደረሰው ድብደባ ነው እኛ በጣም ኃይለኛ ከሆነ ሰው ጋር ነው ትግላችንን እያደረግን ያለነው አለው ምንም አይነት ጉዳይ ላይ አልቀረብንም ብሎ ተከርክላን ሲደነፋ እሺ በቻርሎት መጥፋት ላይ ምርመራ ሲደረግባት እንደነበረ ታውቁ ነበር ብሎ ዊሊያምስ ጠየቀ ምን ማለት ፈልገ ነው ብሎ ተከርክላንሲ አይኑን አጥቦ ጠየቀ የቻርሎት ጓደኛው ፍሬድ ኩዚዳን ወይዘሮ ባደን እናንተ ጋር ከመምጣቷ በፊት አግንታ ስለ ቻርሎት ጉዳይ እንዳወራች ታውቁ ነበር አዎ ለምንድን ነው ወይዘሮ ባደን ይሄን ነገር ለእናንተ ያልነገረቻችሁ ብሎ ሲጠይቃቸው ሜሪ ክላንሲና ባለቤቷ ተከርክላንሲ ግራ ተጋብተው እርስ በርስ ሲታዩ ጀመር አናውቅም ብሎ ተከር ንዴት ውስጥ ሆኖ እንዳለ መለሰና ከንዴቱ ሳይበርድም እኔ ማውቀው አንድ ነገር ቢኖር የፈረንሳይቷ ወጣት ወይም ቫላንቲና ባደን ወይም ደግሞ ሌላ ሰው ስለ ቻርሎት የነገሩ ነገር በሙሉ ውሸት መሆኑን ብቻ ነው ያኔ ልጅ በፍጹም ባለ ትዳር ከሆነ ሰው ጋር በፍጹም ጓደኝነት ልትመሰርት አትችልም በፍጹም ቻርሊ እኮ ገና 18 ዓመቷ ነው በእግዚአብሔር ስም ገና ድንግል ናት እኮ ኦ ተከር ብላ ሚስቱ አይኗን አሸችና ተው እንጂ ማሪ ተው ማለት ምን ማለት ነው ብሎ ሚስቱን ጠየቃት ድንግል አልነበረችም ከቶድ ጋር ለአንድ አመት ያህል ቆይተዋል አለችው ያገኛት እንደነበር አውቃለሁ ነገር ግን ይሄ ማለት እሷ ብሎ ሲያወራ ሚስቱ ባዘን ይታያየችው አሁን በሷ ድንግልና ጉዳይ መጮህ አለመጮህ ምንም ውጤት አያመጣም ለማንኛውም ሚስተር ዊሊያምስ ከሆነ ከቻርሎት የመጥፋት ጋር ግንኙነት ያለው ተጠርጣሪ ሰው አግኝቷል እንበል የሷ መጥፋት አስቀድመው አውቀው ለኛ ለምን እንዳልነገሩ ሊገባኝ አልቻለም ይሄ ሲሰማ ተከርክላንሲ ጠረጴዛውን በውጥ ይመታና ይሄ ሰው ምንም ተጨባጭ እውነት ይዞልን አልመጣም ለማንኛውም ካሁን በኋላ አታስፈልገንም አዎ ሳምንቱ ሳልቅ ከዚያ ከተረገመ ሀገር ተጠርዘ እስከመጣ ድረስ ለዚህ ሳምንት የከፈልንህን ክፍያ ትመልስልናለህ ነይ ማሪ ንውጣ ብሎ ተነስቶ በቁጣ መራመር ሲጀምር ባለቤቱ ሜሪም ዊሊያምስን ባይኗ ይቅርታ እየጠየቀችው ተያይዘው ከቢሮ ወጡ የቻርሎት ወላጆች ከቢሮ ከወጡ ከጥቂት ደቂቃዎች በኋላ ሚስቱ ሎሪያን የቢሮውን በር ከፍታ ወደ ውስጥ ገባች መልካም ሚስት የሰጠኝ እግዚአብሔር ይመስገን አለና በውስጡ የቢጫ ሎሚ ካለው ሹራብ ስር የተወጠሩትን ጡቶቿን ከርሳስ ከለር ውስጥ ልክክ ብሎ የሚሞናደለው መቀመጫዋን አደነቀ በማስቀጠልም በርግዝና ያበጠው ሆዷን ተመለከተ የተቀጠረበትን ነገር በትክክል እየሰራ ባለበት ሰዓት بدن بينوچو مبارروني متردال لسيت بتنور من هالبات ميستو بتشانات دغموس ميستو لزي غزي كالونچلت لمچيني متونو بزيا لاي دغمو ماتا تنيتو سالو بدبدبا يقوسلون فيتون ينكاكاج من يحل እንደምትወደው تنغرو ስለነበረ ደስ ብሎት ነው ያመሸው ምንድነው ዴሪክ ብላ ነገር ባዘለ ድምጽ ጠይቀው ከቀን ግጀቱ ባነነ አባረሩ ገንዘብ እኮ ያስፈልገናል ምን ያህል ብዙ ሊከፍሉን የሚችሉ ደንበኞቻችን አንተ ሜክሲኮ ከነበርክበት ጊዜ ላይ ስመልስ እንደነበር ታውቃለህ ግን ብላ በቁጣ ድምጽ ጠይቀችው ሜክሲኮ በነበርኩበት ጊዜ ላይ እኮ በጣም ጥሩ ስራ ነበር ይሰራውት ብሎ ጮህባትና ቢያንስ ለዚህ ብለሽ ትንሽ ማበረታች ያስፈልገኛል ብሎ በድብደባው ምክንያት ወደ ተቆሩት አይኖቹና ወደ አበጠው ፊቱ አመለከታት ሎሪያን ገሳትረታ እነዚህ ሰዎች ገና ለመጀመሪያ ጊዜ እዚህ ቢሮ እግራቸው ሲረግጥ ስራው መጥፎ ስራ እንደሆነ ነግሬ ነበር በለሽኛል እንዴ ብሎ ዊሊያምስ ትግስቱ መጨረሱን በሚያሳይ ድምጽ እዚህ ጋር ምንድነው መጥፎ ነገሩ ገና እኮ ጉዳዩ አላለቀም ለማንኛውም ቻርሎት ክላንሲን ምን እንደደረሰባት እስከማውቀ ድረስ ምርመራዬን አላቆምም አዎ ይሄንን የሷን ፍቅረኛን ፈልጌ ደርስበታለሁ ወይዘሮ ባደን ከኔ ተደብቃ የምትኖር ከመሰላት ተሳስታለች ያሸነፉኝ መስላችኋል አይደል በፍጹም አላሸነፉኝም አላት እንደዚህ ነው ነገሩ ስለዚህ ዴሪክ ዊሊያምስ አስበበት አዎ ደሞ ክፍያ የሚያስገኙ ስራዎችን እየተወ ቤተሰቡ መደገፍ ከማይፈልግ ሰው ጋር በጋብቻ የሚቆይ ይመስላል በፍጹም አዎ በፍጹም በዚህ አይነት አካሄድ አብረን የምንዘልቅ አይመስለኝም አለችውና እየተቆናጠረች ወጣ የቢሮን በር ጠርቅማ ዘጋችው ባር ውስጥ 6 ቢራውን ከላፈ በኋላ የባሩ አስተናጋጅ እየተረዳችው እንደሆነ ገባው የኔ ውድ በእውነት አንዲት የጠፋች ወጣትን ለማግኘት ብለ የምታደርጋቸው ነገሮች በጣም የሚያስደስቱ ናቸው አለችው የሆነ ሰው ስለዚህ ልጅ ደንታ ሊኖር ይገባል አይደል እንዴ ብሎ ከፍና ዝቅ የሚሉ ጡቶቿ ላይ አይኑን ሳይነቅል አባቷ ምንም የማይገባው ሰው ነው ባይገርምሽ እውነታውን ለመስማት እንኳን አይፈልግም ገባኝ አዎ ገባኝ አለችው አስተናጋጇ ብርጭቆን እየሞላችለት ይቺ ሚስት ተብየዋ የምትፈልገው ገንዘብና ገንዘብ ብቻ ነው አላት ዊሊያምስ ምላሱ እንደተሳሰረበት ይሄ ደግሞ በጣም መጥፎ ነገር ነው ብላ አስተናጋጇ መለሰችለት ዊሊያምስ ብርጭቆ ላይ አይኑን ተክሎ እዚህ ባር ውስጥ ለምን ያህል ጊዜ እንደቆየ ያሰበና በጣም እየሰከረ እንደሆነ ገመተ አንድ ሙሉ ቀይ ጸጉር ያለው ሰው መቼ አጠገቡ እንደተቀመጠ መቼም ከዚህ ሰውዬ ጋር ማውራት እንደጀመረ አያስታውስም ብቻ ሰውዬው ትከሻውን እስከሚያመው ድረስ ይዞት በቁጣ አፍጥጦ ያየው ይወል አንተ ደነስ ድብልብል የክላንሲን ጉዳይ በተተው ይሻላል አለበለዚያ ግን አዎ ትሞታታለህ አለው ዊሊያምስ ትከሻው ምንጭቆ አስለቀቀውና ቦክስ ጨብጦ ያየው መቼም አልተውም ደግሞ በሷ ጉዳይ ላይ ምንም ነገር ቢደርስብኝ አልጸጸትም ማንንም ምትለው አንተ ማንንም ምትለው ብሎ በጣቱ የሰውየውን ደረት ወጋው ምክንያቱም እኔ ፕሮፌሽናል ስለሆንኩኝ ብሎ ባጁንና ሽጉጡን ገልጦ አሳየው እኮ የኤፍቢአይን ሰዎች ፕሮፌሽናል ብለህ የምትጠራው አረ በእናትህ አታስቀኝ ይኸውልህ ዊሊያምስ አንተ ገና አማተር ነህና ከጠለክበት ነገር ራስን አውጣ የምትሰራው ነገር የምታውቅ አይመስለኝም እኔ ግን እየሰራ ያለው ነገር አዎ በደንብ አድርጌ ልነግር እችላለሁ ሲለው ዊሊያምስ መጠጥ ባናወዘው አንደበቱ እየተንተባተበ እሱ እንደ ስሜል ያውቀው ይችላል ብሎ አሰበና ተራ ናችሁ እናንተ ተራ ናችሁ ቻርሎት ለመፈለግ ያደረጋችሁት ነገር የለም ምንም ነገር የለም አለው ቻርሎትን ያልፈለግናት እኮ ርካሽና ካንዱ እጻ ደንዛጅ ከበርቴ ባለ ትዳር ጋር ስትዋሰብ የነበረ ሸርሙጣ ስለሆነች ነው ገባህ አይደል من يتناقر كندون أتوقم من ما من يتناقر كندون أتوقم بلو ويليامز تنتبه يمناقرون موقالو بدن بنماكو سلزيهن يشارلوتين قديتو باتتوون كوانا بارنوچننا لويز رودريغيز لاي تقاتي ميدرس ورهن ماقوم ينوربال تقالت أرني ماننم لا تقال موكركويم سيل ويليامز تناقره رودريغيز دغمو بتام ملكام سو كمونم بلاي يزي ሀገር ወዳጅም ነው እኔ መቼ ጥሩ አይደለም ማልኩ ታዲያ ባይገርም አንተ የግሩን ጫማ እንኳን የሞልጎል ብቃት የለም አቦይ ይድከዚ በቃ ብሎ ዊሊያምስ እጁን አወናጨፈ ደግሞም ከዚህ ደነስ ሰው ጋር መሟገት በቅቶታል ሰውየው ከተቀመጠበት በመነሳት $20 የባሩ ባልኮኒ ላይ አስቀምጦ ዊሊያምስን ሂሳብ ከከፈለለት በኋላ ይሄንን እንደ አንድ ወዳጅ ማስጠንቀቂያ ለተያው ይችላል በሚቀጥለው ጊዜ ላይ ግን እንደዚህ በትህትና አይደለም ማስተናገድ ብሎት ተነስቶ ወጣ